አዲስ አበባ እኔ ካሳንቺስ አካባቢ ተሰልጫለሁ ማለት እንዴት እንደሚለምኑሽ እሺ እ የኛ ነገር ልመና መጣ መመለስበታለሁ ጉዳችን ፈለ አሁን አንቺ የመጣሽ ነው እኔ ልቀፍልሽ ነው እሺ ቆንጂ ቀሽቴ አራዳ ልጅ እዛው ዘንቦ ዘያዋራ ቀሽቴ ናይን ካት መከራ ሙዬ በስምሽ እንዳልጠራሽ ገና እንግዳ ነኝ በቅድስተ ማርያም አንቺም ንገሪ ማት ባያለሽ ሙዬ ስምሽ ማን ነው ስምሽ ማን ነው እሺ ፈራ ተባያሽ ድርሽው ትያለሽ ድርሽ ያለቻት እናቷ ስማውቃ የረከሳት ነካም እንደታቡት ቃ ሙዬ መስሽ በእናትሽ ቀስቲ አራዳ ልጅ ወጣሽ ገባሽ ሰባሽ ረባሽ ሚልሽን አይኑን ጆሮ አፉን ያዝልሽ አቡ ሙዬ ተመችኛ የካሳንቺስ ቡሌ ይሏል ዋጡኝ ዋጡኝ አንቺን ስፈላለጥ ሌሎች አመለጡኝ የግቢልኝና ለመረሻ ይልሻል አንቺ ከዛ በቃ ደስ ይልሻል ምናና ለካ አንቺ ዴትሽን ምናምን መዘዝ ታረጊና ስገ አቡ ይመችሽ ቀሽቴ አራዳ ልጅ በእናትሽ እዛው ዘንቡ ዘወራ ቀሽቴ አንቺን አይንካሽ መከራ ይልሽና እሙዬ ለምን ስልክሽን አሰጪም አንዳንዴ ኢንስኮል ያረኩ ጠይቅሻለሁ አመሰግናለሁ ምናም በቃ ያራዳ ልጅ ደሙ ፈሱ መዳኒት ነው ምን ያልሽ ተራይ ቸበቸዋ ሳልነግርሽ እንዳላልፍ ብዬ ነው ልሻል አዋሳት ልጫለሽ በመዳን ዓለም ርቦኛል ዳቦ ግዛልኝ በቃ የተናደሽ ድምጹን ላይ የሰማሽ ሳውንድ ድራጉ ምግብ ከበላው 82 ቀን ነው አንቺ ድናደጂና ይሄኔ በቃ ይሄን መቋቋም ያቀተሻል አንተ ማታፍር 82 ቀን ሙሉ ምግብ ሳትበላ እንዴት ኖርክ እሱ ምን ሳናዋል ብለሽ ነው እሱ ምን ሳናዋል ይልሻል በቃ አልፈታ ሲልሽ ታወጪና የሆነ ሁለት ብር ምናምን ሰተሽው አረቄ አሜን ያረቄ ህልጠጣ ነው ስትይ አንቺ ደላሽ ለሽ ነገና መከፍለ ኮንዶሚኒየም ዳል ይልሻል በነገራችን ላይ አንዳንዴ በጣም ስክር ብለው ይለምኑዋልና አሁን ይልጠጣበት ነው አይደል ለመልሰ ምናምን ስትለው አረ መርዚ አርግልኝ ጠጥቼ አላቀም እነት ነው እና ዳና ጉዳና አካባቢ ማንድስ ውዬ ነበሩና ሲለምኑ አቦይ ለቆብ ነው ይሏቸዋል አዎ በጣም እናደዳ እንግዲህ ዘማዶቼ በት ዞር ዞር ልል ነው ወገኖቼ ጋ እሺ መምህር ከብቷል ክላስ ነውና ያው እንደነገርኩሽ ከዚህ በፊትም የገጠር ተማሪዎች ቆምጣጥ ብለው ነው ብለሻል እነት ነው ጣፋት ብለው ነው እድሜያቸው ገፋ ብለው ነው ትምህርት የሚጀምሩት እና አስተማሪው የተፈጥሮ ሳይንስ አስተማሪ ነውና ይጋባል ሰላም ጤና ይስጥልን ተማሪዎች ዛሬ የምንማረው የትምህርታችን ርዕስ ስለ እጽዋት የአተነፋፈስ ዘይቤ ነው አንተ ቅሌታ ሲጀመር አይወዱትም ሰውየውና እሺ እጽዋት ይተነፍሳል ነው የምትለኝ አዎ እጽዋቶች ይተነፍሳሉ እንኳን እጽዋት እንስሳት መተንፈሳቸውን እንኳን እጠራጠራለሁ አለ ስለ እጽዋት ከኛ በላይ አቆና እንደ አንተ እኔ ከልጅነት እስከ እውቀት ከማሳ ውስጥ ያልወጣሁ አንድ ጋብስ መሃል አንድ እንስሳት መሃል አንድ በቆሎ መሃል ታኝቼ ሲውል አንድም ቀን አንድም እንስሳት ተንፍሶብኝ አያውቅም ወይስ ለአንተ ለብቻ የጠራ ነው የምተነፍስብህ አንተማ በዚህ ሁኔታ ከቀጠልክ ገና እጽዋት ይወለዳል ምናምን ትላለህ Well, I'm going to the point. እኔም ወደ ነጥቡ እየመጣሁልህ ነው። እጽዋት ይወለዳል። እኔን እኮ ነው የፈራሁት። ተማሪዎች ዝም ትላላችሁ እንዴ? ዝም ትላላችሁ እንዴ እንደዚህ ሲናገር? እሺ ደ አሁን ማስቀለኛ ጥያቄ አለኝ። በመልስ ነው በሰርግ ነው የምጋቡት? ወል ይሄ ሴርሞኒ በእጽዋት ህይወት ውስጥ የለም እጽዋቶች ከእጽዋት ይዳቀላሉ በድቃልነት ነው ነው የምትለን ያለጋ ብቻ ነው መዋለዱት ነው የምትለን
አንተ ምን አይነት ሰው ነህ ቆይ? አዎ ለነሱ ያ ማለት ችግር የለውም። ከጋብቻ በፊት መደረግ ግንኙነት ዝሙት እንደሆነ አታውቅም እንዴ አንተ? ምን አይነት ባለጌ ሰው ነህ? በላሁን ክብሬን ጠብቅ፣ ክፍሉን ልቀቅና ውጣልን። አይ እንደዚህ አይሆንም። እኔ ያስተማርኩ ነው፣ እናንተ ተማሪ ናችሁ፣ ተማራላችሁ፣ ግብ ግብ ይፈጠራል። በቃ በዛ መሃል ዳይሬክተሩ ይመጣልና ኦኬ ያስወጣዋል። በቃ ተረጋጉ ምናምንና ምን ሆናችሁ ነው? እህ ባለጌ አስተማር ነው፣ ስለ ግብረ ዝሙት ላስተምረን ነው መጣው ዛሬ። እንዴት ከጋብቻ በፊት ግንኙነት ችግር የለም ይላል እህ ባለጌ? አስተማሪው በጣም ይናደድና ሙሉ የክፍሉን ተማሪ ውጤት 0 ያረጋል በአመቱ መጨረሻ። ዋው አብዱ። በቃ ተማሪዎቹ ይሰበሰባሉ። እሺ ይሄ ባለጋስ ተማራ ያያችሁ አይደል? ውጤታችንን በሙሉ ዞረ ዞረ አርጋስ ቀመጠልን እኮ። እሺ በሱ ምክንያትኛ ትምርት ደግመልን ማርነ እንደዚህ ክፍል እና እኔማ በቃ በቆንጨራን ጋቱን እንይባለው። በቃ ተበሳጩ በጣም አንላቀውም። የገለለ አገር ማሰላቹ እንደ ዝም ብለን በቆንጨራ አንጋቱ ማለት አለ እንደ ሰ ለካ ደሞ የፖሊስ ነገርም አለ። ምን ይሻላል ምን ይሻላል ስሉ አንዷ ከመሃል እኔ ቆንጆ ሐሳብ አለኝ። ምንድነው ሐሳብሽ? ቀጥ አስተማሪው ባለጋ አይደለም ልክ ነሽ። በቆንጨራ አንጋቱን እንበላውና ምን ሆኖ ነው ሞተው ሲል ባባላዘር ነው ሞተው ይላልን። አስበሻል? በቆንጨራ አንገትሽ ተብሎ ባባ ላዘር ነው የሞተው ስትባይ ያዝናናል በጣም። ለማንኛውም አድማጮቻችን ፕሮግራማችን ቀጥሏል። ዳና ኮኔክሽን ነው። ከኛ ጋር አሪፍ ቆይታ ታረጋላችሁ። ምስጋና ፈርኒ ስራ እየሰራን አብረን መድረክ ላይ ምናምን እንዲህ ስዘፍን ምናምን ፊቸሪንግ ይገባልኛል ምናምን። ልጁ በጣም አሪፍ ልጅ ነው። የሆነ ቀን የአምስት ቀን ስራ ይዘን በሶስተኛው ቀን አገር ሄዳለሁ ብሬን ስጠኝ አለኝ። ምን ነው? ኧረ ተው የዛሬን ቅበረኝ ምናምን ነገር ስለው በጠዋት ተነስቶ በቃ ሄዳለሁ ምናምን ሲለኝ በቃ ምንም ማድረግ ስላልቻልኩኝ ገንዘቡን መከልከል ነው ያለኝ አማራጭ ለጊዜውም ቢሆን ማለት ነው። እና በቃ የዛሬን ስራ እንደምንም እንስራና ነገ እሸኛለሁ እባክህ ምናምን ነገር ብየው እየተጨቃጨቀን እንደዚህ መድረክ ላይ ደረስንና በቃ አሁንም እንገባው በወንዲ ማክ ዘፈን ነው አልኩት። በወንዲ ማክ ዘፈን እኔ ሺ ዘማን ያጠብቀኝ ለወንጂን እንዳ ያመልጠኝ ስል አንተ ትላለህ። ከዛ እኔ ደግሞ ቀጥዬ እገባለሁ እና በቃ መድረኩን ቅውጥ እናደርገዋለን አሪፍ እናደርገዋለን ምናምን ስለው ችግር የለም አለና ለካ ቂም ይዞብኛል በጣም መሮታልና መድረክ ለቱ ምን ቢለኝ ጥሩ ነው? ሺህ ሰማና ብር ስጠኝ ለወንጂኑሳ ያመልጠኝ ሺህ ሰማና ብርን ቶሎ ቶሎ ስጠኝ አንተ ማነኖኖ የምትከለክለኝ። መድረክ ላይ አዋረደኝ በቃ እዛው መድረክ ላይ ወይኔ። እና በጣም ተናድጄ በቃ እንዴት እንደዚህ ታዋርደኛለህ ምናምን ነገር አልኩት። በቃ ገንዘቤን ስጠኝ አለኝ። ገንዘቡን ሰጠሁት። ከዛ በኋላ አገሩ ሊሄድ እየወጣ ባቶ ቢሰጀ እምመለሰው ትልቅ ቆንጮራ ላንተ ይዤ ነው መቼ ነው መቼ ነው ያለ በቃ ያስፈራራኝ ሄደልሻለሁ። ያጋጥማል እንግዲህ። አዎ እንግዲህ ያው ስራ ላይ አለመግባባት ያለ ነው። እሱ ዋናው አለመግባባታችን አይገርምም። የፈተንበት መንገድ ነው። ለማንኛውም አዎ አጎቴ እኮ ማምሸት ጀመረ ጭራሽ። ማምሸት አላማጣም መሰለሽ? አይ ብሎ ብሎ ሲያቀተው አታምሹ ብሎ ብሎ ሲያቀተው ራሱ ማምሸት ይችላል። አዎ ያጎቴ ሚስት ደግሞ ያው እሱን አስቀናለሁ ብላ ብዙ ነገሮች እንደምትሳሳት ግልጽ ነው። አዎ እናቃለን እናቃለን በጣም። እና አጎቴ አምሽቶ መጣ ያንኳኳን። ከየት ነው በዚህ ሰዓት ሚስት ይሆናት? ምን ባክሽ ባላጤ እኮ ነገ ሰርግ ነው ማለት ነው ባለኝ ብሎ ውስኪ ልንገዛ ከተማው ሲንዞር እሺ ቶ ውስኪ ገዝተ ሞት ያህል የቀድሞ ባለቤት ቢሆን ኖሮ ገኒ ቁርጥ ቤት ጥብስ ቤት ወስዶ ጥብስ ጋብዞ እላዩ ላይ
ውስኪ ነበር የማንቆረቆረው። አንተ በኔ ጆሮ አሉባልታ ታንቆረቆራለህ። እሺ አይሰማትም። በቃ ገብቶ ለጥላል። ነገም ያመሻን ደሞ ዛረከት ነው። ምን ባክሽ የበለጠ ባለበት እኮ አቼቶ ካለበት ፈልጋ አቼቶ ካልገዛ ብላ አቼቶ ሲንፈልግ ቶ አቼቶ ገስቴ ሞቴል የቀድሞ ባልበት ቢሆን ኖሮ ከተማ ላይ አለ የተባለበት ወስዶ ጋል ጥብሱ ሸክላ ጥብሱ አይቀርም። የጥብሱ ፍቅሩ ከብተኛ ነው። አዎ እሱ ጋብዞ እላዩ ላይ አቼቶ የነበረ ማንቆረቆሮ ስትል አጎቴ ለዚህ ነው ንግግርሽ ሁሉም ይቆማጥጣኝ። ወለቱን ነው ማንኛውም አቼቶ ለመግዛት ሲመዞር አይጠበቅባቸው። አንድ የቅርብ በጣም የቅርብ ጓደኛ አለኝና ፍቅር ያዘው በጣም በቃ ፍቅር እውር ነው የሚባለው እሱ ላይ ነው ሲተገበር ያየሁትና በቃ ከማቱ ነው ልጅ ጋር ፍቅር ይዘውና አስቸጋሪው ነገር እሱ። አዎ ከዛ ልጅቷ ደግሞ ትንሽ አስቸጋሪ ናት። አገር ያልተስማማኝም ብላ አገር ቀየረች። እሺ እሱም አብሯት አገር ቀየረ። እሺ አሁን ትወጂኛለሽ? አገር ስለቀየረ አዎ ንጹህ ወንድሜ ነህ ትላለች። ሃይማኖት ልቀይር አስባለሁ አለች። እሺ እኔም ቀይራለሁ አለ። ሃይማኖት አብሮ ቀየሩ። እሺ አሁን ትወጂኛለሽ? ኖ ኖ አንተ ለኔ ንጹህ ወንድሜ ነህ አለች። እንዴ አገር ቀየርኩ ሃይማኖት ላንጅ ብዬ ሃይማኖት ቀየርኩ አሁንም ንጹህ ወንድሜ ነህ ትኛለሽ? እንዴ ከፈለክ ጾታ አስቀይርና ንጹህ እህት ትሆናለህ አለች። አንዳንዴ እኮ አያድርስ ነው። አዎ እና በቃ እንግዲህ ማሻሻሏ ነው ጥሩ ሀሳብ ማምጣቷ ነው። ጾታ አስቀይረሽ ጥሩ ፍት ትሆናለህ። አዎ እንግዲህ እነዚህ ሆነልሻለሁ ድርሽዬ። ዋው ለማንኛውም አድማጮቻችን እውነት ነው። አሁን ደግሞ በቃ ፍቅራቸውን በሙዚቃ ሊገልጹልሽ ነው። ደስ ይለኛል። ዋው ደስ ከዛ አንቺ በቃ ተመርጫለሽ። የትኛው እመርጣለሁ? ዛሬ እመርጣለሁ። ዛሬ ተመርጫለሽ። እሺ የከተሞ ሊዘፍንልሽ ነው። እግሪ ስር በርከክ ብሎ ከሚገባሽ በታች ከምትለው በላይ እስኪ ወድሽ ልቤ ደስ በሚል ስቃይ ፍቅር ካንቺ ይዞ እየደጋገመኝ ቦድሽ ቦድሽ አልሰለች አለኝ። የኔ ቆንጆ ታገቢኛለሽ? ከተሜው አማዳም እነናኝ ሙዚቃ ዘፍነ ሞታል ዞር ባለ ከዚ አለና ጋባ። እሺ ልቤ ይቆለምመኛ ጠዋትና ማታ ድርሹ የንለኛ ልቤ ተዋቲ ቆልሚመኝ ገና ታዳጊ ልጅ ጎረምሳ አይኮንም። ስንት አመት ነው ለመሆኑ? ስንት አመት ነው ስት? 48 ነኝ። ጀግና ነው። እና በ48 አመት ነው ጎረምሳ ነኝ። አንቺን ካፈቀርኩ ጊዜ ጀምሮ የቃና ለውጥ አድርጋለሁ። በቃ ጎረምሳ ነኝ። የነ ፍቅር 82 ልጅ አትፈላፍልኝ። ድርሽ ያው እኔ እንግዲህ አስተምራለሁ ታውቂያለሽ። አውቃለሁ። እና ገጠር አካባቢ ዙር ዙር እያሉ የተለያየ አካባቢ እንግሊዘኛ አስተምራለሁ። አክሰንት የሚባል ነገር ያለ ፕሮናውንሲንግ ብዙ ነገር ያለ እና አንድ አካባቢ ላይ አስተማርኩ ነው ቤተር ብዬ ጻፍኩኝ። ያው ቅቤ ማለት ነው አልኳቸው፣ ነገርኳቸው እና ሲነበብ ቤተር አይባልም ቤቸር
አክሰንት አለው። ይሄ አር ፊደሎች ይዋጣሉ። እስቲ አሁን አንድ ላይ ባሉ ቤተር ኖ ኖ ይዋጣል ይዋጣል። ጌታ በእናት ግን ያለማ ባዝም ብለን ቅበ ከምንወጥ እኮ ብለና ደም ያስቀምጣናል አለ። ኦኬ እሺ ምናምን ያልኩ አስተማርኳቸው ምናምን ደሙ ደሊላ ማካባቢ ዞር ዞር አልኩኝ። ያው ይሁንኑ ትምርት ቤተር እየጻፍኩና ሲያል ቤተር በሉስቲ አንድ ላይ ቤተር በሉስ ቢያታር ኖ ኖ አሪፍ ነው ቆንጆ ነው ግን እቺ አር ፊደል ቤተር ቤተር ዋጥ እናረጋታለን ፕሮናውንስ እናረጋታለን። እስቲ አሁን ዋጥ አርጓትና ቤተር በሉስ ጌታው በሁዳዴ ጾም ማንደፍሮን ኦ ዌል ችግር የለውም አልኩና ልቀይርላቸው አልኩና ብራዘር በየጻፍኩኝ ብራዘር ብራዘር ሚንስ ወንድም ማለት ነው። ብራዘር አሁን ስታነቡ ብራዘር እስቲ በሉ ብራዘር የስ አሪፍ ነው አሪፍ ነው አሪፍ ነው ግን በቃ ይሆነ ዋጥ አርጓት እስቲ ብራዘር ብራዘር በሉ እስቲ ብራዘር እሺ አሉና አሁንም ሲሉ በቃ እስቲ ዋጥ አርጉት እስቲ ዋጥ አርጉት ብራዘር ዋጥ አርጉት ሲል ወንደም ያነ ቀበውን አነጠሩት በሆዳዴ ጾም ካንተ ሊያባሉኝ ነው አይ ወንደም አለም አይ ወንደም ያነ ዘራፍ አካኪ ዘራፍ መሳለ መሳይ ነቅላል ገብስ አፈር አብልጭ አፈር ልልበስ ዘራፍ ወጣልን ከዚህ ብላት ቆንጆ ከነም የባሰች ዘዶ በጣም ፉንጋናው ላይንም ያጸይፍ አይነት እስቲ ዘሪት ይመጥልን ይደመጥልን ዘሪት የት እንደሚገባ እስቲ ዛሬ አብረውዋልና እስቲ አይተተነግረኛል አለች። ውሎ አዳሩን ተከታተለው። አዎ ተከታተለው ብላኝ አብሬው እምሄድበት ሁሉ ሲሄድ ያው ማምሻውን ግሮሰሪ ነው እንግዲህ እንገባለን ቁጭ እንላለን። አንድ ሰውዬ ይመጣል። ሰዎች ካሾ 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 ይሉታል። እኔ አዎ ካሾ ይሉታል። እኔ ደግሞ ታይሾም ይሉት ይመስለኛል። እሺ ወይኔ አጎቴ ምንድነው እኚህ ካሾ ይሉት ስለው ሰውየው ካሾ ይሉት ሲቆላመጥ ነው ካሽ ሬጅስተር ለማለት ፈልጎ ነው አለኝ። ለምንድነው እንደዛ ይሉት ስል ሁለት እንደጠጣ የሰዎቹን ሂሳብ በሙሉ መደመር ይጀምራል። እሺ ብዬ እኔ አሁን እየጠጣው ነው ሰውየው ገባና ልክ ሁለት እንዳለ እዛ ጋር የተቀመጠው ትንሹ ልጅ አምስት ባዛ በአስር ምንድነው 15% ቫቱ ትጨምራለ ወደ 65 ብር ምናምን አጎትዮ ደግሞ 6 ብር አጠጥቷል 60 ብር እያለ ይደምራልና ሰውየው አዎ ካሾ ነው የሚደምረው። እና በቃ ለምዶታል ዝም ነው የሚሉት። እኔ በቃ አዲስ ሆኖ ቢዝም በያየው ነበር መጨረሻ ላይ ወጣና እኛም ትንሽ ቆይተን ወጣን። ስንወጣ ካሾ ደጅ ላይ ወድቋልና ወድቆ አረፋ ይደፍቃል። በጣም አረፋ ባፍ ባፍንጫ ይወጣል። ወይኔ ካሾ ኩኑ ምናምን ዝም ባላት ይጣጋዋለኝ አጎቴ። አዎ ምን ነው እንዴ ወድቋል እኮ አረፋ ይደፈቀ ነው። አረፋ ይደፈቀ አይደለም ማለት እና ምን ያረገ ነው ዘድ ሪፖርቱ ያወጣ ማለት ይቻላል እና አስተማሪው በጣም ኃይለኛ ነው። በጣም ይቆጣል። አርደኛ ነው። አዎ እና ክላስ ገብቷል። ትላንት የተማርነውን የሚያስታውስ ተማሪ ማን ነው?
ምፈራው ደሞ ነገር አዎ ዝም ሲሉ boy ብሎ ጻፈና boy አለ boy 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 ምንድነው ዝም ተነስ መላኩ አንተ ንፍጣ ይቆማል መላኩ እሺ boy ምንድነው ዝም boy ምንድነው ጭጭ boy ማለት ያ ከረፈፋ አባተህ ያንተና የወንድሞችህን ከርስ ለመሙላት መስኖ ውሃ የሚቆፍርበት ጉድጓድ boy ሳይሆን boy ማለት ወንድ ልጅ ነው ከረፈፍ ነፍጣም ቁጭ በል ቁጭ ይላል ተነሻለ ሚቱ 3 ምንድነው ዝም 3 ምንድነው ጭጭ 3 ማለት ያች ከረፈፍና ትሽ የትም ሲዳክር በዋለጇ ላንጅና ለወንድም እህቶችሽ ምግብ የምታቀርብለት ሰህና ሳይሆን ትሬ ማለት ዛፍ ነው ከረፈፍ ወረኛ ቁጭ እንዴ ያስተማረ እንግዲህ ያው በቃ ሰውዬው ሆቢው ነው እንዴ ነው እየተሳደበ ነው ዛም ያስተምረው ነው ሱስ አለበት በዛ ላይ ያነጫንጫዋል ይቀማል ምናምንና ማርታ የምትባል ደሞ የዳይሬክተሩ ልጅ አለች ክፍል ውስጥ አይሳድባት አይቆጣት ነገር የዳይሬክተር ልጅ ናት እውነት ነው ጭንቆ ነውበታልና ጥያቄ ጠይቃን እንጨት የሌለው ዛፍ ምንድነው ማርታ ጆን ታውጣለች እኔ ቲቸር ቲቸር ነኝ በእናት ቲቸር ነኝ ታነሽ ማርታ በመጀመሪያ የኛ እድል ስለተሰጠኝ በጣም አመሰግን ሄይ ሄይ ወሬ አታሙቂ ወደ መልሱ ቲቸር እንጨት የሌለ ዛፍ እንሰት ነው ቲቸር excellent ሰንሰለት excellent sit down ቲቸር ባለፈው ለት እንደዚህ ምን እንደሆነ ማልሽ ጉድሽ ነው ማፈላሽ አልከኝ እኔ ጉድ ነው ያልኩሽ ዛሬ ደግሞ እንግሊዛኛና አማርኛ እናቴ አባት ቋንቋ ስለአልሆነ እኔ ማልሱ ሲናገር አንተ ሰንሰለት ብለህ በእኔ ንግግር ሙድ ትይዛለህ ስትል excellent ነው ተባልሽ ማርታ ያኮረፈች የተነጫነጨሽ ቁጭ ትለና መሳደብ ትጀምር ይሄ ውልቅን እዚህ የገባኛን መስደብ ነው ለቃቃሚ ነው ለቃቃሚ እንደው አልፈራውም እንደው ለቃቃሚ ስትል አስተማሪው ጆሮ ቃሚ የምትለው ጥልቅ እንደጥልብላ ሲጥልበት ሲጥልበት ሰውዮ ደግሞ ያው ቃሚ ነው አዎ ማርታ ቃሚ ኮኔ ቃሚ ተነሽ እሺ ተነሳ ቲቸር አየለች ቆሎ ደፋች እኔ ቃስ ብለሽ ሊቃሚስል በፋስላይ ቆመ ዝላይ አይችልም መሰለኝ ያንተ ጆሮ ቃሚ ብሎ ሰማ ቲቸር ትቅማለህ እንዴ ማርታ ውጪ ምትቅም ከሆነ ከአባት ማሳጫት ላመጣልን ነው ለክፋት ብዬ ነው እንዴ አለች ወይኔ ማርቲ ማርቲ እንግዲህ ብዙ ጨዋታ አላት ከዚህ በኋላ ኤቭሪባዲ ቴስ እሺ እንደምንቀመናት ያው የትምህርት ቤት የመዝገባ ወቅት ነው አዎ እንግዲህ ያው አጎቴ ያው አዲስ አበባ ነው ያለው ሸጎሌ አካባቢ ነው የሚኖረው አዎ እና ልጅ ያው እኔ ኩያ ልጅ አለው ያ ልጅ ቦይ ገርል ፍሬንድ ይዝና አቤት አምጣ ታስተዋውቀን ይሉታል አይ ልጅ ደሞ በቃ ልጅቷ በጣም ተቀብጣለች በጣም ቀበጥናት አዎ ቤታ አመጣትም እና ለምን አታመጣትም ሲሎ አጎቴ ልጅቷ በጣም ተቀብጣለች ያ ትንሽ የቦሌ ልጅ ናትና ትንሽ ታስቸግራለች ተቀብጣለች ጀግር የለም ይዛና ትመጣለች ትይቀበጥ ገባች ሰላም እኔ ልጅ ሰላም ደህና ነሽ እኔ ልጅ ደህና ነሽ
Hi. Eleli, just the Arab boy. Arab boy is the Eleli. Kuchu thalalesh manam. Simish manu, mati balesh. Mercy. Mercy. Yeah, mercy. Mercy. No, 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 no. My name is Mercy. Queen Minialuk, Mercy Aluk. No, my name is don't just like that. Please say it with me. Eh? Mercy, mercy. Everybody to see. She's don't care for anybody, anybody to see. La, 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 la. Alanya muzunkanya, eh? Muzunka tijarlish. Maybe. እዛ ጨዋታ ይከተላል እናትሽ ማናት አባትሽስ ማን ነው የታካባቢ ሰዎች ናቸው I don't want to talk about my family my mommy my daddy my brother my sister blah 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 አላኛ እንዳባትሩቱ በእንግሊዘኛ ቅኔት ዘርፋለሽ አላኛ ልጅ ለሞኑ ምን ሳፋር ልጅ ነሽ ሳፋሪ ሸየት ነው ሸጎል ሸጎል አይን ስትል ልጅቷ ቀብጣቷ ቴሌቪዥን ላይ እግሯን ቲቪ ስታንድ ላይ ሳክላለች ወይኔ አጎቴ ቅጥል ይያለ አዎ ግን ያው ፈገግ ብሎ ነው ያጫውታል የቦሌም አይደለች እምን ሳፋር ልጅ ነሽ ላት ሸጎል ሸጎል Eko yabole li yabole na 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 I'm living shagole shagole siti shagole zinya kabale yeah Eko shagole zinya kifla katama yeah shagole onesh television la sekelish bole butoni amare mamola no mitsakyo re buzu chawata inorral betam አለ እና አንድ ጊዜ አስተማሪው ክላስ ገብቶ ተማሪዎች ትላንት ከተማርነው ትምህርት እስቲ ማን ነው የሚያስታውስ እስቲ ከኢትዮጵያ ቅርሶች ሶስቱን የሚጠቅስልኝ እስቲ ከኢትዮጵያ ቅርሶች ሶስቱን ጥቀስ ተነስ በድግ ይላል ልጅ በድግ ይልና ቆመ ጥቀስልኛ ቲቸር ጠቅሻለዋል እንዲያል ሰቦህም ብስ ጠቀስ ጠቀስ ቅድስ መሮንን ቅድስትን እና ቃልየን ቃልየን ጠቀሻለሁ ቲቸር አንተንም ልጥቀስ እንዳል እነዚህ የኢትዮጵያ ቅርሶች ናቸው እና የኤርትራ ናቸው እንዳል እንግዲህ ማስተማር ወቅት በጣም ብዙ የሚያጋጥሙ ነገሮች አሉ። አሉ። በነገራችን ሰንሻይን ትምርት ቤት እውቀትን ከስነ ምግባር ጋር ያዋሃዱ ቆንጆ ቆንጆ ትውልድን የሚያነጹ ስራዎችን የሚሰሩ መምህራንም ጭምር ያሉበት ነው። ለማንኛውም በተማሪዎች ስነ ምግባር ላይም በጣም ብዙ ሰፋ ያለ ነገሮችን እናቀርባለን ተመልሰን እንመጣበታለን። አዘዲ አዎ እንግዲህ ድርሽ እኔ እንግዲህ ያው ዘዋሪ እንደሆንኩ ነግሬሻለሁ። ለፍቶ አዳሪ ማለት አዎ ነኝ። ያው ባለፈው ሰርግ ላይ እንደነበርኩ ነግሬሻለሁ። አዎ ትንሽ ነበርም ሳልልክ አይገርም? አዎ ይገርም። ቤት ውስጥና አንዳንዱ በልብ ድካም ነው ይባላል አንዳንዱ በመርዝ ነው ይላሉ ሌሎች ራሳቸውን ያጠፉት ብዙ ነገር አለና ፖሊሲያንን ነገር ለማጣራት ባካባቢ ይገኛል ጥናት ያረጋልና መረጃ እየሰበሰበ ነው አንዷን ይጣራዋታል። በአካባቢው ላይ ምንድን ነው የተመለከትሽው? አንዳንዶች በልብ ድካም ነው ማታቸው ነው ሙሉት ሌሎች ማርዝ ጣጥታ ነው መምለዋሉ ብዙ ነው መወራው ግን ነገሩ እንደዛ መስለኝም እኔ ጉዳዩ እንደዛ መስለኝም ወረኛ ወረኛ ነው ምን ይመስልሻል? ኧረ እኔ ለወጣ አሰጋኛ ምንም ሐሳብ አይገባስ እናቴ መረጃ አይናቀም አይደነቀም እየስ
ያለውን ነገር በሙሉ ነገርን ህጋዊ ከለላ ይደረግልሻል ፖሊሶች አንቺን ፕሮቴክት ያደርጉሻል ይጠብቁሻል እንደዛ ካልክማ እንግዲህ ልጅቷ ከድሮም ጀምሮ አላኛ ጥፍረ ማጥመጥ አለባት እሺ እና እና እኔ በጥፍረ ማጥመጥ ነው ሞታችሁ ነው ማለት ተናደደና አፈራባስ ጥፍረ ማጥመጥ ይድፋሽ መረጃ አናቀ ማደናቀ ማልከው ለዚህ ነው እንደ አለች ታስካውዳለህ በቃ ሄዳ ታዳ አለች ወድርሽዬ አና በጨቅላነት በዛ በራለም ዶን አይሳተናው አይዘዶ አይዘዶ ዘራፋካኪ ዘራ ያለ ሊፈቅድ ይችላል ምስጋን ፋርማሲ ላይ ክሊኒክ አጎቴ ሰራ ነበርና አንድ የግል ክሊኒክ ሰራ ነበርና ዶክተሩ በጣም የታመሙ አሮጊት ሴትዮ ይመጡና እኚህ ሴትዮ ደም ሽንትና ሰገራ ይሰራላቸው ብሎ ላጎቴ ጽፉ ይሰጣዋልና እኚህ ሴትዮ እነዚህ ናሙናዎች ወስደ ሰራላቸው ብሎት ይሄዳል ዶክተሩ ዶክተሩ ልክ እንደሄደ ይሄዳል ላጎቴ እቲዬ አይ ሽንትና ጋር ተብሏል እስቲ ሽንት ይሰጦኛል የለኝም ግራ ይገባዋል እንዴት ይሻላል አለና ትንሽ ግን ሽንት ቤት ነገር ሄዶ ትንሽ ደሞ ሰገራም ተብሏል እሱን ሲሞክራሉ ዘና በሌለበት ጭቃኬት ይመጣል እኔ ልጅ ግራ ገባውና ቴንክ ዩ ግራ ገባውና ዶክተሩ መጣ መጨረሻ ላይ ቆይቶ ወይል ሽንቱን ወሰድክ የለኝም ነው ምሉት የለኝም አሉ። ኦኬ ስቱል ቼክ አረካቸው ሰገራ ምርመራም ጽፌልሃለሁ። እያላቸው እያወኩኝ ይስቆነቆናሉ የለኝም እሱንም የለኝም ይላሉ። የለኝም አሉ። በቃ የለኝም ካሉ ነከት ላምጣ የለኝም አሉ። ኦኬ የደም ናሙናውን ቼክ እንዳረክ ተስፋ አረጋለሁ ሲለው ተረባኬ ለሰገራና ላሽንት የተስቆነቆኑ ሰት ደም ጠይቃቸው ግንባሬን ይባሉኝ እንዴ እነት ነው አይደብርም እንዴ አንተ ቀላል ይደብራል ለማንኛውም ወንወጮቻችን ሰው ሞቶ ነውና ድንኳንን ተክላለኛ ወጣች ጉሮም ሰዎች ነን ድንኳን እየተከልን ነውና ያውኛ ብዙም ልምድ ስለሌለን የድንኳኑን ጨርቅ ገልብጠን ነው የተከልነው ጨርቁ ተገልብጧልና አጎቴ ግን እያየ ነው ዝም ያለው ሽማግሌ ነው ትልቅ ሰው ነውና እያያው ቆጻጣ አለ ይቀርባል ድንኳኑ ተተከለ ጨርቁ ተወጠረ ምናምን ውስጥ ባህር ዛፍ ተጎዘጎዘ ሁሉ ነገር ተስተካክሎ ቀብርተኛ መጣ ምናምንና ትልልቅ ሰዎች ወጥተው ሲያዩ ድንኳኑ ተገልብጧል እንዴ ጎበዝ ይሄ ነገር እንዴት ነው ተገልብጦም ያለ እንዴት ነው ጎበዝ ምንድነው ምናምን ሲሉ እኛ ደነገጠን እኛ ነን የተከለውና አጎቴ ግን ነበርና ቀስ ይሄጀ አጎቴ ዝም ይላል አጎቴ ግን ድንኳኑ መገልበጡን ታቅ ነበር አልኩት አላላቀሎ እያወኩ ነው እንደዛ እንደሚሆን ፈልገ ነው አለ ምነው ለምን ስለው በህይወት ያለ ሰውየው ልብሱ የገለበጠ ነበር ምላብሶ እና ስቲ እናማ ማስተዋሻ እንደሆነው በየ ነው እንደማች ባሪ ነው እንበቃ ለማንኛውም ሰርግና ደስታ ያው ይማ እኔ ፎቶ ቤት እንጂ ማች ፓርክ አምጣኛል ቆይ ውስጥ ከገባው ጣፋ ወለት ነው የሚገራርም ፖሊስ ነውና ጉበኛ ነውና ሰዎችን የሆነ ቤት ተዘርፏል ብሎ ከመንገድ ላይ ነው አፍሶ ያመጣቸውና አንድ መስኪን ቆምጫ ያለው ውስጥና እስቲ ማን ነው ደማላሽን ይጥሩታል ተጠራ
ጌፎ ጁኒያ ምንም ማቀው ነገር የለም አቦ ለምን እንዳመጣችሁኝ እንኳን አላውቅም እንደነው አረ እባክህ ቤቱን ሙለጭ አርጋ ስትዘርፍ እንደዛ አትልም አራኔ ከደብር የቅኔ ወጪ ምንም ዘርፍ ያላቅ ምን ምን እኔ ከደብር የቅኔ ወጪ ምንም ዘርፍ ያላውቅ እናንተ ናችሁ አቅኔውን ሙለጭ አርጋችሁ ሰው እዚህ በእንግሊዘኛ መነጋገር የጀመረው በእኛ ላይ አለ እና እንዴ የመረመረው በቃ ጉቦ ፈልጓል ከሰውየውና በቃ ማይጠየቁ ጥያቄዎች ጠይቀዋል ስራ ምንድነው ለምን መጣህ እዚህ ያው አገሪ አይደለም እንዴ እኔ አዝማሪ ቤት ነው ምሰራ አዝማሪ ነኝ እሺ አሁን አዝማሪ ከሆንክ አንድ ሙዞንቃ ጠይቀሃለሁ እሱን ትመልሳለህ የቡዛየው ሙዞንቃ በዋልሽበት ሰፈር የምለው ዘፈን ከመሃል ስንኝ ላይ ቀንጥሰ በልልኝ ከቱ ላይ ለበልልህ የታው እኔ ብሉኝ በትሽ ከምለው በልልኝ አንያ ብሉኝ ቤት ሽመኖር ያሽመገኛ አንያው ነኝ ዘራፊ ሽበላይ ትማልተኝ ኮንስታብል ይሄን ቃል ጻፍልኝ ባንደባት እኮ መሰከረ እኔ ነኝ ዘራፊ አለ ከዚህ በላይ ምን ይመጣል አለ ለመሆኑ ማስታወቂያ ይዘሃል አለ ያው ብር ነው የፈለገው ማስታወቂያም አለኝ ያው ከቄ የተሰጠኝ ብሎ ሰጠው ማስታወቂያ ይዘህ ሞተሃል ከዚህ ከእንትን ሰፈራ ከታች ሰፈራ አሳልፍም ለመሆኑ በስውር ማርሰው ገበሬ የት አለ ያለ አገሩ ሊሄድ ይወጣ ባቶ ቢሰጀ እምመለሰው ትልቅ ቆንጆራ ላንተ ይዤ ነው መቼ ነው መቼ ነው ያለ በቃ ያስፈራራኝ ሄደልሻለሁ ያጋጥማል ወተች አዩካ ከግራጁዌሽን ያኔ ግራጁዌሽን ሰሞላይ ትንሽ ከፍቷት ነበር አው ለከነሽ ድርሽ አዩካ ያ ጨብሲው ምናም ተቆለፈባት መጠጡ ተቆለፈ በቃ ስዊች ኦፍ ማለት ምንም ፓተርኑን ላታቀውም በቃ ቆላልፎባት ሄዷል የስራውን ይስጠሱ ግን አው በጣም ዛሬ እንኳን እንዳታጫውተን በቃ ምንም መልእክት እንዳታስተላልፍ እንኳን ራሷን ሳይለንት ሙድ ላይ አርጋ ቁጭ ቁጭ ብላለች እና እኔ አሁን ሽማግሌ ልልክ ነው በቃ መጠጡን እንዲመልስላት አው እንደዛ ነው የሚሻላት አው ካልሆነ እንግዲህ ምንም ልታጫውተን አትችልም በዚህ አስቸጋሪ ነው በጣም አስቸጋሪ ነው በጣም ልሽ ደሞ ምን ተፈጠረ አው እኛ ሰፈር እንግዲህ ያው ስብሰባ ነበር ባለፈው ሳምንት ስብሰባ ይበዛልበል ይበዛላው በቃ ምንም ነገር አይቀርም ምንም በቃ ትንሽ ነገር ተፈጠረ ስብሰባ አሁን በዚህኛው ሳምንት የተሰበሰቡት በእኔ ጉዳይ ነው ኦኬ እና እንዴት ነው ዜዶ አንዳንድ አጓጉል ቃላቶች በሬዲዮ እየተናገረ ነው እና አጎቴ ነው ስብሰባውን የተካፈለው በአጋጣሚ እኔን ወክሎ ነው የሄደውና ዋው ቁጭ ብሏል እየሰማ ነው አንዷ ተነሳችና ባለፈው ለት ደም አለ ሽንት አለ ከዛ በኋላ ደግሞ እሄ ማፍር ገና ለገና ሳቁልኝ ብሎ ሰገራ አላለ በረዶ ባለገ ስትል እንዴት ነኛ ተዛ ምሳችንን ማውላት አልቻልንም በዛ ላይ እኛ በቃ ያቀለመሽረሽን እንዴት ነው ምሳችን እንዴት እንብላ ምናምን ስትል አጎቴ ብድግ አለና ዝግ ምን ወረታ ማሙቃለሽ ስሚ ደግሞ ኤርሜላ ጋርባ ኪዳን ኤርሜላ ጋርባ ኪዳን አማረ ማሞ ተማስገን ባየኔ ሳቀሪ ስንት ጠቅላይ ሚኒስተር ባለ አፋቾ አምባሳደር ባለ አፋቾ አጣዳፍ ተቅማጥና ቱከት ብለዋል አላሉም ብለዋል እና ታዲያ ምንድነው ወሬ የምታሞቀው ቁጭ በያላ እና ድርሽ በዚህ አጋጣሚ ያው ሰሞኑን እንደወረርሽኝ የተከሰተ ያለ ጣዳፊ ተቅማጥና ትከት አለ እውነት ነው ጠንቀቅን በል ለማዝናኙ ስትፈልጊ ያ ሶኬት ነው የመጣው ምን አይነት ባህል ነው የሚከተለው ምን አይነት ሰው ነው ብለሽ መጀመሪያ አዎ ምንድነው የሚያዝናናው ብለሽ ማሰብ አለብሽ እና አንዳንድ ጊዜ ይህንን ነገር ሳያጣሩ ለምሳሌ ምንም ማታቆምጪ ክለብ ይዘሽ ገባሽን በል እሺ አየገጠመኝ ነው ምንም ልጅቷ ምንም ማታቀም ከቤት ቤተክርስቲያን ነው ከቤተክርስቲያን ወደ ቤት ነው በቃ ሌላ ነገር የለም ገባች ክለብ ያጎቷል ልጅ ዟት ገብቶ ነውና ተከፍቷል ለፈን
ማማ ማማ ነሼ ማማ ማማ ነሼ ድምብላል ነኝ እኔ አረ እኔ ድምብላል ነኝ ብላለች ያ ያ ያ ያ ነሼ ያ ያ ያ ያ ነሼ እንዴ እኔ ምኑን አውቄ አንድ መሸታ ቤት ነኝ አባ አንተ የት ሆነ ነው ጌታው እሚመለስላት መስሏት ነው አሁንም ደጋግሞ በቃ ማማ ማማ ነሼ የነሽ አሁንም አዚህ ነኝ አልኩ አቦ ውጣና ያናግረኝ ጌታው ምንድን ነው የምትለኝ ተደብቀ እና አንዳንድ ጊዜ በቃ እንደዚህ የሆነ ሰው እማያውቀው ያለመደው ቦታ ይዘሽው ስትሄጂ ቢያንስ ለዛ ነገር ቀድመሽ ኢንፎርም ማድረግ አለብሽ ምንድን ነው የሚመጥነው ኢቭን ካለው ነገር አንጻር ምንድን ነው እሱ ሲዝና ቢያንስ በቃ የዛኔ ይግባቡ ነበር ብለን ተስፋ እናደርጋለን እንዲያማ እንዲያም ነሽ አለም ደህና ነሽ ወይ ምነው አላየሁሽ በአገር የለሽም የታል እንግዲህ አቦ አርማጮቼ አጎታችን አንዳንድ በቃ የሆነ ጊዜ እንደው ምን አጋጠመ ቆም ነገር ነው ምንሽና የሆነ መድረክ ላይ ቀልጄ ብዙ ሰው በቃ ተዝናንቶ ምናምን ስቆ የሆነ ሰው ያይስቅ ምን እንደሚል ገና ያሰበ ነውና በሁለተኛው ቀን እንዲህ በመንገድ እየሮጠ መጣ በቃ እሺ ዘሩን ዘሩን ቆምስታ አንድ አለ እሺ አቤት ምናምን ነገር ስለው ትላንትና ማታ ተናገርከው ከጠዋት ገና ትዝ ብለኝ አንጎለ ላገብን በቃ እንዴ ፍርፍር ያልኩ መሃል ዘብራ መንገድ ላይ ቆሳቀል ለቃኩት ያለኝ እና አንዳንድ ጊዜ እንደዚህ በቃ ቀልድ ቆይቶ የሚገባቸው ከፊ የኔ ጌታ ለኔ አርገው ልበል እሱ ሳክሮ ነው አንቺ ምን ቤት ነሽ ወለት ነው ነው ምን ቤት ነኝ ዋጋውን ያገኛል ለማንኛውም አዎ እና ተደብድቧል በቃ እና ተኝቷል ቤት ተኝቷል አጎቴ ጎኑ ላይ ወጭ ብሎ ወይኔ ወንድ ልጅ ማጣት ወይኔ ይላልና አሮጊት ሴትዮ የሰፈር ሴትዮ ሊጠይቁ መጥተው ነው እና ይዘሩን አጎት ሰላም ናችሁ ደህና ማሻችሁ እንዴት ናችሁ ብሎ ገቡ ደህና ነን ግቢ ቁጭ አሉ አረ እንደው እስቲ እግዚአብሔር እንኳን በሰላም ገላገለ እስቲ እንዴት ነው ሁኔታው ምን ሆነ ነው እንደዚህ ሆንኩ ልጁ ነውና ታፊ ነው የሚናገረው መጠጥ ቤት ነበርኩኝ ከዛ ልጁ ሽንቱ ሻንቶ ሲመለስ በቃ የእግር ማገማቹ ዘፈን ተከፍቷል በቃ ልጁ አብሮ እየጮኸ ላይላይ ሲዘፍንብኝ በቃ አትጩ ምን አይነት ምላሳም ስሎ ለካ ጎደኞች በዝና በዝ ያሉ አንደበት አንደበቴን አንደበት አንደበቴን አንደበቴን ስሉኝ በቃ እንጥል ራሱን ተንቀጠቀጠ ስል አይዞ በእናትህ በእናትህ እግዚአብሔር እንኳን በዚህ ገላገለ እንኳን እግዚአብሔር በዚህ ገላገለ ይባሴ ስንት አለ ሲሉ አጎቴ ከዚህ ባሴ ምን ይመጣል እንጥሉን እዚህ አርጋው ገበው ጥለውት ደግሞ ከዚህ በላይ ምን ይመጣል ሲል አረ ተው ዘሩን አጎቴ እንደዛ ይባል ምላሳም ብሎ ለሰደበ ምላሱን እንዲያርገበገቡ ሽንታም ብሎ ቢሆን ኖሮ ምኑን እንደማርገበግቡለት አስበሃል አለ እንግዲህ ወደ አጎቴ ልመለስ ነው ይቻላል አዎ አጎታችን እንግዲህ አንዳንዴ የሆነ ከሱ በታች ዕውቀት ያለው ሰው ወይም ደግሞ ብዙ ማክሰስ ያገኘ በነፍሱ ነው የሚጫወተው አዎ በጣም ውድ ይዛልና አዎ በአንድ ወቅት ገጠር ሄዶ ነው ገጠር ያሉ ዘመዶቻችን ጋር ሄዶ ስለ ዝናብ አመጣጥ ያስረዳል ከሱ አቅም ማለት ነው ዝናብ እንዴት ሆኖ እንደማጣት አቃለ አለ አንደኛው አጎቴ ሌላኛው አጎቴን እሺ አላቅም እንዴት ነው መማጣዋል በማጃመራ ከዚህ ከሳብላዎች ላይ የምናሳ ሆነ ኢንዛይም አለ አለ እሺ እዳይሱን በሰማ ላይ ታንሳፎ እሱን ይዞ ሳበቃ በቀጠር ላይ ሲሆን እሱን ይዞ ሳበቃ መልሶ ወደ ቀጠር ይዘምብና እሱን ይዞ ሲላቅ በቃ ዝናብ ሆነ አለ አለ አንተ በጣም ጋርማ አላሉና ትንሽ ደሞ አሰበ የገጠሩ አጎት ያሰባረገና እሺ የከተማ የገጠር ዝናብ ኢንዛይም ነው ምናምን አልቆ ነገር ዞ ነው ምለቀው አልክ እሺ የከተማ ዝናብ ምን ዞ ነው ምለቀው ሲል የከተማ ዝናብ ማሙድ ዞ ነው ምለቀው ምን አልከኝ ሲል ሙድ ዞ ነው ሲል ሙድ ነው ሙድ ማለት ከተማ ተዘርቶ
ከተማ ባቅሎ ከተማ ታይቶ ከተማ ተወቅቶ ከተማ ተፋጭቶ ከተማ መባላ የሰብል አይነት ነው ብሮ ብሎ ራሱ ሙዳላዝም አጉር የበጭ የትምህርት ነገር አይሆንለትም። በጣም ብዙ ቢማር ኖሮ ምን ሊፈጠር እንደሚችሉ ሊያስብ ይገርመኛል። እሱ እኮ የሆነ ነገር ደረጃ ላይ ደረሰ ማለት እንግዲህ በመላም የሚናገራቸው ንግግሮች ሁሉ ጥናት አድርጎ እንደ በጣም ብዙ ልፋት በልፋት የመጣ ጥናት እንደሆነ የሚናገረው። አዎ አዎ በጣም እንደዛ አይነት እንትን አለውና ሚስትዮ ደግሞ አዩካ ያጎቴን ሚስት ነው ያልኩሻለሁት። የሱ ሚስት ደግሞ ብዙ ጊዜ ቁጡ ናት ትናደዳለች ምናምን እና እሱም ምንም እንደማያቅ ደግሞ ስንም ድጋሚ በሱ ላይ ደግሞ ሙድ ይዛለች በቃ እና ያው ከአንድ ምንጭ ይቀዳል አይደል የሚባለው ባልና ሚስት እና ምን ትለዋለች አንድ ጊዜ አምሽቶ ሲመጣ ነው ያንኳኳል ዛሬ ደግሞ ከየት ነው ምን እባክሽ እቺ የበለጠ ባለቤት ውስኪ ካለበት ገዝተና ብላ ውስኪ ልንገዛ ስንዞር ስንዞር ከተማውን ስል የቀድሞ ባለቤት ቢሆን ኖሮ ከተማ ውስጥ አለ ተባለ ሆቴል ወስዶ ሃፒ ሃወር አይቀርም ምኑ አይቀርም ሃይለ አይቀርም ከራውድ አይቀርም እዛ ወስዶ ጋብዞ አዝናንቶ ሲያበቃ ይሄ ውስኪ ነበር እላይለ ማንቆረቆሮ ነገም ያመሻል እንግዲህ ያንኳኳል ዛሬ ደግሞ ከየት ነው ምን ባክሽ እቺ የበለጠ ባለቤት እኮ አጭቶ ካለበት ፈልገ ዘናብላ አጭቶ ስንፈልግ ሲል የቀድሞ ባለቤት ቢሆን ኖሮ ሃይሌ ሪዞርት ወስዶ አዝናንቶ ጅማ ሰርቶ ሁሉ ነገር ጨርሶ መጨረሻ ላይ አጭቶ ነበር ማንቆረቆሮ ሲል አጎቴ ለዚህ ነው ንግግሮች ሁሉ ምቆመጥ ይጠኝ ብሎ ወለቱን ላሻላ የናጀቶ የናጀቶ ነበር። ዋው ያጎቶቻችን የአዲስ አበባ አለ የዋሳ አጎታችን አለ የገጠሩ አለ ሁሉም በራሳቸው ዓለም ናቸው ያሉት የራሳቸው ምልከት አላቸው እነት ነው። ለማንኛውም ብዙ እንጫወታለን አይደል ዘዲ? አዎ እንጫወታለን። ሁለት በገዝተዋልና እሺ መኪናው ላይ ረዳቱ እየጫነላቸው ሳቸው ገቢና ቁጭ ብለዋል። እህ ረዳት ባጎ ባዳም ቢሰር ቸግሪ ለምፋዚ እርሱ ቃተመሻም ሹ ደቅ ይበሉኒ ምናምን አሳስራት አሉ ሐሳብ እንዳይገቡት ምናምን ይላል ረዳት አፈቀላጤ ነው። እሺ ወራ ያታሙቂ ባጎ ባዳም ቢሰር እናትና ልጅ ነው እናቱ ልጅ ይው ሲታይ ተቃጣለች አንድ ነገር ቢሆኑ ካንተራስ ያልወርድም አረ ፋዚዬ ችግር የለምናም ሹፌር በሚገባ ቃንቃን ንገረው እሄ ልጅ ባጎ ባዳም ቢሰር እንዴ የተጨቃጨቁ በጉ ይታሰራል ጉዞ ይጀምራል አፍ የነካው መጥፎ ነው በጉ የሆነ ፒስታ ላይ ገጭ ገጭ ሲል ፍጥነት ሲጨምር ወደቀ እናትየው በጉ ወደቀች ወይኔ ሰው ይው እሚዘው እሚጨብጠው ጣፋ አበዷ እናንተ ነፍሰ ገዳዩ እሳሩ ሲላቹ እንብላቹ ወረዱ ጦርነት ተነሳ እሺ ትራፊክ መጣ ምንድነው ይሄው ባገ እሳሩ ሲል እንብብለው ሆም ብለው ነፍስ ለማግደል ነፍሰ አጣፉብኝ እሺ በቃ እንግዲያውስ እያወቁ ከሆነ ያጠፉት እስር ቤት ከመታደሩና የዚህን የበጓጋ ከመትከፍሉት ትራፊክ ችግር የለም ችግር የለም እንከፍላለን ስንት ነው አንዱ እናትየው በግ ብቻ 2000 እንዴ አንድ በግ አዎ 2000 ነው በቃ እኔ ጋዛ 2000 ነው እሺ በቃ እስር ቤት ከመናደር ይላሉ ይከፍላሉ ምንም ማረግ አዎ ደሞ ራሳቸው ይሳፈራሉ እዛው መኪና ውስጥ አይወዱ አዎ ገና ከሹፌሩ አጠገብ ቁጭ ብሎ ይሄዱ ባጎኮ አንዳንድ ሺህ ነው ባሬ ከዛውታል ሊያሳብሩት ነው አዎ ከዛ ሹፌሩ መኪናውን ቀጥ አረጋና እንዴ ታዲያ እኔ ለምንድን ነው የሁለት የበግ ሂሳብ የምከፍለው ተረጋጋ ነፍሰ ገዳይ አፈለው ዝም ብላ ሲማ እና ለምንድን ነው የምከፍለው ሁለት በግ ዋጋ ለምንድን ነው የምከፍለው ሲማ እናትየው ሲትወድቅ ልጅየው ዳንግጣለች እሷም ከ3 ኪሎ ሜትር በኋላ ትሞታለች Yeah.
አሪፍ መንገደኛ ናቸው። አዎ አሉ በቃ ሹፌሩ በቃ በጣም አዘነ። የሁለት በጓጋ ከፍሎ የተጨቃጨቁ አገራቸው ገቡ ማለት ነው። አገራቸው ገቡ ከባበር ነው ተለያየ አይነት ዘይቤ ያለውና ልጁ ፍሬሽ ተማሪ ነው። ዩኒቨርሲቲ ገብቷልና በጣም ተጨቁኖ ተይዞ ነው ያደገውና ትን ነው በቃ እዛ ገብቶ ፈታ ነውና የሆነ ጊዜ እንደዚህ አምሽቶ እየጠጣ የበዓል ዋዜማ ነገር ነውና ብር ይጨርሳል። ጓደኞቹ አሉ ምናምን ሁሉም ጨርሰው የሱ ነበር የቀረው የሱም ያልቃል። ምን ይሻለናል በቃ አሁን ምንድነው እናረጋው አሁን ነገ በዓል ነው ምናምን ሲባባሉ በቃ ችግር የለም እኔ ፋዘር ጋር ደውልልና ከጭፈራ ቤት ይወጣል። እሺ የቴዲ አፍሮ ዘፈን ተከፍቷል ጥቁር ሰው ሆ ሆ ሆ ይላል። ፈረንዳ ላይ ቁጭ አለና አባቱ ጋር ደወለ። ሄሎ ሄሎ አንተ በሰላም ነው? በዚህ ሰዓት ደውልኩ ምን ሆነ ነው? ምን ባካ ባቢዚ ችግር ተፈጥሮ? የምን ችግር ደሞ? ምን ተፈጠረ ደሞ? ባማት ባል ምድር ምን ባክ እዚህ አንድ ጓደኛችን እኮ ሞቶ አው ሞቶ እሱን አስክሪን ቤተሰብ ጋር ይዘን ሄደን እዛንኛ አሁን መመለሻ እንኳን ብር ጨርሽ ኡነት አው ምንድነው ከጀርባ ሆ ሆ ሚሎ ምንድነው ሆ ሚሎ እንትን እዚህ ሀገር ሰው ሲሞት እንዲህ ሆ ይያሉ ነው የሚያለቅሱት ኡነት አው እንዲህ ነው በጣም ሀዘን ያከራሉ ማለት ነው። አው በጣም ያከራሉ። ግን ልጅ ምን ሆኖ ሞተ? እንትን የካፌ ምግብ ምናምን እዚህ አይስማማ መጥፎ ነውና በቃ አንተ ብር ጨምረህልኝ ምናምን በቃ ውጪ መሉ አካል ጀምርኩ እኔም ራሴ መሞቴ ነው ማለት ነው። አዙ አዙ እኔ ልጅ እኔ ልጅ ግን እኔ በጣም ታዝባለሁ። ለምን እንዴት ከታዋቂ ሰው ጋር ነው የምማረው አትለኝም? የምን ታዋቂ ሰው? ቴዲ አፍሮ አይደለም እንደ የሞተው እንዴ? የምን ቴዲ አፍሮ? ቴዲ አፍሮ ካልሞተ ጥቁር ሰው ለምን ተከፈተ? እንዴ አባቢ ቴዲ አፍሮን ታውቀዋለህ እንዴ? እንዴት ነው የማላውቀው? አሁን አንተ ባንተ ቤት ጭስ ነህ። እኔ ካንተ በላይ ጨሽ አማድ ሆንክ ሶኒ አታቀኝ እቤት ቁጭ ብዬ ዘና ማዳም ጠናቲ ዘፋን ጨርሼ በዘና ያጨፈርኩ ነው። አራዳ አባት ነው። አዎ እንደዚህ ነው ማና እንዳባቶች ጉዳዮቻቸው የሚወጡትና በጣም ደስ ይል ነበር እነዚህ ጉዳይ። አይ አሪፍ ነው በጣም። ጫዋታችን ይቀጥላል። እዚህ ምን ሆነ? ፋዘር በግና ዶሮ ግዛ ብሎኝ ለፋሲካ ነውና ብሩን ይዤ ወጣለሁ። እቆይበታለሁ እና የልጅ ብር ያዘ በቃ ማቅራት ነው እንደዚህ ነው ይጨንቋል። ዋዜማውን ሳልመጣ አደርኩ እጪ ጉድ ፈላ። አፋልጉኝ ማስታወቂያ በራሱ ሰርቶ ፕሮዳክሽኑ ዋው አቀረበ። እሺ አፋልጉን ማስታወቂያ ልጄ ዘሩን አሸብር ይሄ ባክት ባግ ማግጃ ተብሎ የተሰጠው 2500 ብር ይዞ እንደወጣ አልተመለሰም። ይሄ ልጅ ያገኛችሁ ካላችሁ አንተ ባክት አረቄ ከምጠጣ ብሩ የዚህ አትማጣም ወይ ወይ ባዛ ማግቢያ ፈልግ። ልዩ ምልክቱ ሲናገር ምሳሌ ንግግር ያባዛ ውስጥ እግሩ ላይ ማርያም ስመዋለች። ይሄ ልጅ ያገኛችሁ ካላችሁ እባካችሁ ወይ ብሩ ተቀበሉ ወይስ ወደ ቤት አባሩ። የዘር ያባት ያፋልጉኝ ማስተዋቂያዎችን አዳምጣናል። እንግዲህ አድማጮቻችን አዎ አዎ እሺ ዘሪ አዎ እና እንደዛ ብሎ ለቀቀልሻለሁ። እቺኛው ጫዋታችን ደግሞ ከባለፈው ከአዩሽማ ይቀጠልሽናትና ያየለች ውሽማ እኔ ነኝ ብሎ ስልክ ከዘጋበት ወዲ ሰውየው ብስጭት ይልና ምናምን አድማጭ ነበር። እሺ እንዴ
እኔ ወጋሶ ሞቸዋል በቁሜ እንዲ ሬሳ ሆኛል ሞቸዋል እንጂ አንቺ አይልች አይልች አበት ነይ በዚህ ማጥራባ አናትሽ ሁለት ቦታ ሳልሰነጥቅ ኡነት ትማልሻለሽ ኡነት ከተናገርሽ ተውሻለሁ ከዋሸሽ አበቃልሽ አበቃልሽ ምንድነው ምን አናት ነገር ነው ምንድነው ከአንድ ሰው ዮጋ በዚህ ሰሞን አንሶላ ጋፋሻል ወይስ አልጋፋፍሽ እንዴ ምን ሰው ምን አናት ምን አናት ሰው ሰውዮ ነ አላቅ እንግዲህ ሲናገር ሬዶ ሲናገር ሲናገር ኤሚል ሰውዮ ከሱ ጋር አንሶላ ተጋፋሻል ወይስ አልተጋፋፍሽም ተናገሪ በሰዓቱ 2 ሜትር ካንሳ በላይ አንሶላ ሲሎነ ኮርቶኔ በቃ ምን አጋፋፍናለሁ የባሳ ሳብሩቹ አው በቃ ከዛ አናቷን ተፈርሾ አርጎ ባለ ያሳለ አርማጨጫችን ዳና ኮኔክሽን እንደቀጠለ ነው ቀደም ሲል ያለም ሀገራት የትንሳኤ መሳቅን ብርቅ አይደለም መሳቅን ብርቅ አይደለም እንደ ልብን ስቀለን ጭንቃን ነው ድምጃና ኮኔክሽን ነው በአሉን እግዚአብሔር ያቃል እናንተ ብቻ ፈታ ዘና ብላችሁ ፕሮግራማችንን አዳምጡ አዎ አዎ እሺ ባለፈው አመት እንትን ፋሲካ ላይ እሺ ያው ለሊት እንዲይሰራል ወጥ ምናምን እናፈሳችን ይሰራሉ እና ፋዘር ቁጭ ብሏል እየጠበቀ ነው ለሊት ስለሆነ ያው ደጅ ላይ ነው ነሲስተር እና ማዘር እየሰሩ ነው ወጥ እየጠበቀ ነው እና እኔ ተንኮል መስራት ፈለኩና ክላስ ደንግጣቸው ብዬ በጓሩ በመስኩት ወጣሁና ድምድም ይቃም ምናምን ኮኮኮ ምናምን ሳረክ እሺ ማን ነው ዘም ማን ነው ማን ያንተ እኔ አጋንንት ነኝ ቶ ካሶባላ አጋንንት ምን ፈልገን መጣሁ እኔ በቃ ሰዓቴ ነው አሁን ሰዓቴ ነው የምን ሰዓት ደም ጠጣለሁ ደምን ጠጣለሁ አሁን ደምን ጠጣለሁ ፋዘር ነቄ ነው ምን ነው ታዳ ሃ ሁለት አመት ደሜ ሲጣጣ ድምጽ አላሰማም ዛሬ ድምጽ አሰማ በዛ ሰናበቱ በቃ ነ አፈርኩን አንተ ደሙ ለቃል ሊማት ነው ሶሪ ወይ ፋዘር አዎ እና ቀደም መጥፋት ስለምን ተዛለኝ ልጆኛ እንደዚህ እፉዬ ገላ ያባረርኩኝ ሳላስበው በቃ በጣም ብዙ ርቀት ይጃለው ሌላ ሰፈር ይጃለው ለካ እና ሄጄ ሳላቀው በቃ ደነገጥኩኝና ማልቀስ ጀመርኩኝ የሆነ ሰውዬ አዞ ምን ሆነ ነው መንገሩ ጠፋብኝ ዘበሪ አራራቀሁም አዞ ና ገባ ወደ ቤታችን ይዘኝ ሄዱ ስሜ ማን ነው ዘሪሁን ነው ሰፈሬት ነው ሰፈሬ ስሙን አራቀው አባቴ ስም ማን ነው አሸብር በቀል በቀሌማ አብዬማ እኔ ከዚህ በላላቅ አማዳ ይህ ሁሉ ዘር ማንዘር ስም ሲትሸማደድ አንድ ክልፈ ከተማ ስም ማዛቃት ባለ አሁን ልጆች ኑ ኮሮም ሰፈር ቤት ቁጥር 213 ውሰዱ እንዴ በምን አወቁት አባቴ አሸብር በቀለ ልክ እንዳንተ ሁሌ የጠፋ ይመጣ ነበር እንዴ ይገርማል በጣም እፉዬ ገላ ምናምን እያባረረ ነው እዙ እንዳንተ ማጅታ አደለ አባቱ ሊለጠልጠው ሲል እየተባረረ ነው የሚመጣው እንጂ እፉዬ ገላ ያባረረ ዘዋሪ የዘዋር ልጅ ለመሆኑ አባቴን ትልቅ ሰው ሸማገለ አደለም እንዴ ትልቅ ነው ስራ ምንድን ነው ምንድን ነው የሚሰራው ሹፌር ነው ሹፌር ባገሪ ሳቂቲ በማኪና ጀመርኩ ወይ ብሏል ባለው ምንድነው አንድ ጓደኛ አለኝና እሺ ሰላሙ ይባላል ሰላሙ ይብዛ እሱ ሰላም አዳፍራሽ እሱ ግን ሰላም ነው ሁሌ ሰላም ነው እሱ
እና ልጁ በጣም አስቸጋሪ ልጅ ነው። በጣም ብዙ ሴቶች ምናምን ይተዋወቃልና ለሁሉም የተለያየ ስም ይነግራቸዋል። በቃና የሆነ ጊዜ በጣም ቦዘኔ ነው አባቱ ቤት ቁጭ ብሏል። ሶስት ሴቶች ነፍሰ ጡር ናቸው። አንድ ላይ መጡ በሯን ኮኩ። ማን ነው? ኳኳኳ ማን እንበል? ከየት ነው? ወዴት ነው? ወዴት ነው? እንዴት ነው ያሉ። በር ከፈቱ። አቤት ምን ልርዳችሁ? እኔ ቢኒያምን ቢኒያም ይለም ቢኒያምን ፈልጊ ነው። አንጂስ? እኔ ደግሞ ሄኖክ ይለም ሄኖክን ፈልጊ ነው። አንጂስ? ፈጠነ የነ ፈጠነ ቤት አይደለም ፈጠነ ፈልጊ ነው። ሶስታችሁ ምትሉት ሰውዮ ይዘለም ይቅርታ አርጉልኝ። ይቅርታ አሲ ሶስቱ ከቦርሳቸው ውስጥ የልጁን ፎቶ ያወጡን። ዋው ቢኒያም ማለት ይሄ ነው። ያ ሰላሙ ማን ነው? ሄኖክ ማለት ይሄ ነው። ፈጤ ይሄ ነው። እሺ ሶስታችሁ ምትሉት የኔ ልጅ ሰላሙ ነው እንዴ? አዎ ፈልጋ ነው። ላገዘው አሁን እሱ የለም። ግን ጉዳዩ ምንድን ነው? አባቱ እኔ ነኝ። እኔ ለሱ የሰባት ወር እርጉዝ ነኝ። ጭራሽ አንቺስ? እኔ ስምንት ወሬ ነው። በአንድ ወር ልዩነት ይገርማል። እሺ አንቺስ? እኔም ስምንት ወር። ጭራሽ ደረባሽ ከዛ ልጆች እኔ ማቼም ልጅ አለኝ አልጨክንም። ግን ምን ላድርግ? በተለያየ በሶስት ሰው ስም የተከፈተ አካውንት ስለሆነ ብቻዬን ማንቀሳቀስ አልችልም። በወንጀልም ያስጠይቀኛል። የሶስት ሰው ስም እንዴት አካውንት ብቻ ያንቀሳቅሳለሁ? ሲል ሴቶቹ በጣም ይበሳጫሉ። በጣም ባለጌ ሰው ነዎት፣ በጣም እናዝናለን። እርሱ እንደዚህ ልጆችን መምከር መቆጣት ሲገባዎት ጭራሽ እኔ ምናምን ብሎ ይለቅጣሉ። በጣም ነው የምናዝነው። ልጄ እኔ ልጄ እንዲህ ብዬ የሚማክረው ከአንቺ ጋር ሊተኛ ነው ብሎ ነግሮኛል ወይ? አንቺ ራስሽ ከአንተ ልጅ ጋር ሊጋደም ነው ብለሽ ለእኔ አሳውቀሻል ወይ? ምን ብዬ ነው እኔ ልጅ የሚማክረው? ነው በጣም ጥሩ። ህግ እኮ አለ፣ ለሁሉም ነገር እኮ ህግ አለ። እናዝናለን በጣም ግን ልጆትን ፍርድ ቤት እንገትረዋለን። ልጅ አትድካሚ። ምን ማለት ነው? አቃቤ ህግም ዳኛውም ካሱ አንዳንድ ልጅ አርግዘዋል። ለዛ ትክክለኛ ፍትህ ታገኝ። ለዛ በቃ ይቅርባችሁ ብለው ሰላሙ ሰላሙ ይጥባ ሰላሙ አሉ። ግን ስም መልአክ ያወጣል የሚሉት እውነት ነው? አሁን እውነት የዚህ ስም ልጅ ስም መልአክ ነው ያወጣው? ራሱ አባቱ ነው እንጂ ያወጣው። ማነው? አውዳመቱ? ያውዳመት? ያውዳመት አይደለም። በአጋጣሚ የአበበ ተካ ሙዚቃ ነው የተከፈተውና ምንድነው ቀለበት? ምንድነው ቃል ኪዳን ይላል ነው። አንዱ አጎቴ አረጋ ወራሽ የዘፋን እኮ ከአንጃቱ ዛፍ ነዋል። አረጋኝ ወራሽ ሲል አንደኛው ቀበል አረገ። የሙዚቃ ነገር አላቅም አትልም እንደ ሙዚቃ የእንዳላ ድንቅ ነው። ሁለቱም ተፋጠጡ። ሶስተኛው ዳኛ መሆኑ ነው። እናንተ እኔ ስንቱ ነገር ያስረድቼ እንደምችል አላቅም። ይህ ሙዚቃ ያስተራወቆች አይደል እንደ ሂድ። ምን አይነት ሰው ነው አንተ? ምን ያልክ ነው? አስተራወቆች ትዝታ፣ ፍቅር ምናምን እንጂ ጋብቻ፣ ቀለበት ምናምን አትዘፍንም። ለምን አትዘፍንም? ምክንያቱም እሷ ወንደላጤ ናት። እንዴ ይባባሉና በቃ 50 ብር ናሲስ ይደወል። ታዋቂ ሰው ጋር በቃ ሙዚቃ ማቅን ሰው ጋር ይደወላል። ማን ጋር ቢደወል? ሰለሞን ገብረ እግዚአብሔር ጋር፣ የስፖርት ጋዜጠኛ እና ይደወላል። ሄሎ ሄሎ ሰለሞን ነህ? አዎ ሰለሞን ነኝ። ምን ልርዳችሁ? እሺ አንድ ሙዚቃ ተከራክረን ነበረና እንድትመልስ ነበረ።
ምንድን ነው ዘፈኑ? እንትን እምትነው አብቻ ምንድነው ቀለበት ምልዝ ሙዚቃ የማን ነው? ለዚህን ይደወላችሁት? አሁን ለዚህ ነው ዋክ ያንሳን ሳብራ ደሞ አትይዘናል ቀላል እንዳማስልኝ ያበበ ነው አበበ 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 ማ አበበ ቢቂላ እንዴ ምን አላት ሰው ነው ስልኩ ይዘጋል ስልኩ ይዘጋል በጣም ይበሳጫል አንደኛው አጎቴ አባብቅ ላብሉ ለኔ ኢትዮጵያ ታውቅ ቦክሰኛ ለኔ ለናገር ወይኔ ነው ምናምን ሲማንተ የስተት ማአት አባብቅ ላ ታውቅ ቦክሰኛ ነው ልትል ነው እና ምንድነው አባብቅ ላ ማለት ባባዶ ግሩ ለኢትዮጵያ በራ ቡድን ሁለት ጎል አጋባ አሁን ቅዱስ ጎርጉስ ነው አሁን የሚጫወተው አሁን ቅዱስ ጎርጉስ ነው ግድ ባክ ወረኛ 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 በቃ ማጋይ ደወል ድርሹ ጋር ደወል በቃ እሺ በቃ ድርሹ ጋር ተደወለ መልሱን ነገርሻቸው በጣም ጋር ለሶሎሞን ግን እኔ ወናቱ ነገራለሁ አላና መልሴ ስማ ሶሎሞን ሙዙንቃ ስለ ድርሹ ላይ ደወለ ለሙዙንቃ ያላት ኡቃትና ድምቃታ ሳይታናለች ለኛ አንዴ ላይ ግን እኛ በጣም አዝነናል ማናለችቹ እን ሙዙንቃ ካልሴማ ካፍቴማ ስማት ትችላለ ሙዙንቃ ያና ሻንቁጥ ነው ወይ ነው ጉድ እኔ እንደሰማችሁ አበበ ተካ እንደሰማችሁ ቀደሜ አበበ ብቅላ ምናምን ብለ ኢትዮጵያ ታዋቂ እግር ኳስ ተጫዋች ነግራል እሱን ተሆን ትተናል ግን አበበ ተካ ደሞ ብላውን ይማታለ በዚህም አንተ አበበ ነው እንዴ ተው በቃ ችግር የለም ዘጉትና እቺ ድርሹ ግን በመናው እሺ እንዴ አና ሻንቆጥ ግን ጎበዝ ልጅ ናት እሷ በጣም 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 እንጂ በጣም የተባባ ግን አበበ ተካ ግን ማን ነው እንዴ ታካ ግን ማንቴ ማን ነው አበበ ተካ አበበ ተካ ማለት አና ሻንቆጥ ዘፈለ እስክስት ምማታ ሰው የሆነ ማለት ፕሮፌሰር ነው ለዋለ ሻለቃ ነው ይደርግ ሻለቃ ነውና በግ ይገዛል ለቤቱና ጥያቄ ጠይቃል በጋራጁ ሲመጣ ጥያቄ ጠይቃል ጥያቄ መልስም ይባረራል ሁሉንም ያረገ ብዙ በጋ ይራራጅ መለሰና ሰፈራችን ያለውት ደሞ አንድ ቀለም ኒኒ እዛ ጋባሁን እምባጎ ሚታርዲ አንቴኔ አሁን እኔ ሲንቲ ባጋርዳ በጣም ብዙ 50 60 ይሆንም ብሎ ናፍሴ ጋዳይ ግባሽ ገቦ ቁጫልኩኝ ከዛ ጥያቄ ጀመሩ ባግ ለምንድን ነው በሚሎ ባግ ለምንድን ነው በሚሎ እኔ ባግ ሲርበው ነው ታንያም አንተ ሲርበው ነው እሱ ባግ በሚሎ ኤምባሲ ለሌለ ነው እሺ ተው በቃሱ ጥያቄ ሁለት ባግ ስንት ጥርስ አለው ባግ 32 ጥርስ ማብራቂም ታበ አረጋሺ ዚምባል እሺ ስንት ጥርስ ነው ያለው እኔ ምን አቃለሁ አሁን ሲታርድ ገና ያለው እንዴ እርሱም ሳያቁት ነው እንዴ ማፍቴ ነው በፈልግ በግቤን በጥፊ ቢየም ላባረር ይችላል እሺ በቃ መብቶት ነው እሺ ማጨራሻ ጥያቄ ባስልክ መማላስ ትችላለ ባግ ስንት ብልት አለ ይሄ ወሳኝ የባጋራጅ ማልስ ነው እሺ ለደውል ሄሎ ሄሎ ዘርዬ ይህ ቅዳሜን በሳቅ ፈታ የምንልበት ፕሮግራማችን ነው ድርሽዬ እባክሽ አንድ ጥያቄ ልጠይቅሽ ነበረ ችግር የለም ዘርዬ ጠይቀኝ ምን ልታዘዝ ጠይቀኝ እሺ በግ ስንት ብልት ዘርዬ እኔ ሳቅ አንድ ነበር ጨመረዴ አና እንዲው እዛው ገጠር አካባቢ ነንና ስላንቺ ሳቅ ተነሳ ስለኔ ስለ ሬዲዮ ስራው ምናም ተነሳና እሺ አቤት ጂድርሹ በጣም እኮ ትስቃለሽ በጣም ነው የምትስቀው እንጂ ምናምን ስለ አው ትስቃለሽ ምናምን ስለ ግን መንግስት ዝም ላታል እንደዚህ ስትስቃል እንዴ መንግስትማ በደንብ ያቃታል እንጂ መንግስትኩ ያቃታል መንግስትኩ ግብር ትከፍላለሽ ምናምን እቺ ልጅ ካፍላ ነው የምትስቀው ነው የምትለኝ አለ አዎ ካፍላ እኮ ነው የምትስቀው
እቺ ካፍላ እንደዚህ ሳቀች በከፈላት ማጣራውን ትቀዳለች አለ። እና አንዲ የተጫዋወተን ምናምን ስላስስ ተረጉ። አዎ አንቺ እየላስነሽ ነበርና እሺ። ሁለተኛው አጎቴ ታታታ በቃ እኔ ማሳ ነገር ያውቃለሁ መጀመሪያም ማለት እሺ። እንዴት ምን አወቅክ ምናምን ሲል መጀመሪያም እኛ ከሳሳቅ ጀርባ የማንግስት እጅ እንዳለበት ታውቀናል። በግለሰብ ደረጃማ እንደዚህ ተስቆም ማያቀማ አውና ሰው ሁሉ አፉን ከፍቶ ያዳምጣዋል። አጎቴም አንዳንዴ በጥረቅ ሚላት ነገር አለች። ለሞት ከንቱነት ያወራል ያወራል ፕላስ ይዋሻል እና ያወራ። አንድ ሰውዬ እንደዚህ ስለበረሃ ስለጉዞ ይወራ እንግዲህ ትልልቅ ሰው ሲሰበሰብ የሚያወራው ነገር እኔ በረሃ ላይ ገርማሃል እንደዚህ ስደት ወጥቼ ምና ያንተ በረሃ እኔ በረሃ ሳላፍኩት እንታቃለ አጎታችን ነው እንግዲህ ምን አሳላፍካለሁ። ሁሉም አፉን ከፍቶ ይሰማዋል። ውሸቱን ሊጀምር ነው አጎታችን ይመስለኛል። ጭባለ በረሃ ነው ምንም ነገር የለም የዛፍ ቅጠል ዘር የለም መክና ይነዳው ነው በበረሃ ላይ እየሄድኩ ነው አለ። እየሄድኩኝ ከኋላ ከየት መጣ ሳለ ሊሆን አንበሳ አባርራኛል በረሃ ላይ እየሸከሸኩ መክናው እየጀለጥኩ ስሄድ ደረሰብኝ። በቃ ምን ላድርግ ወረድኩና ከመኪና በእግሬ መሮጥ ጀመርኩ አለ። በቃ አንበሳ ሊበላኝ ሲጣዘፍ ላይ ዘልያል ወጣው ማለት እንዴ አጣለታ ነው ዛፍ ቅጠል እንኳን የለም አላልክም እንደዚህ እና ወረ ለማሳመር ብዬ አንበሳ ብላኝ እንዳ ወይኔ አጎቴ። እኔ አንዳንዴ ሰርግ ቤትም ለቅሶ ቤትም ስንገናኝ በቃ በጣም ነው ሼም ይዘኝ እሱ ሲመጣና ምን ሊናገር ይችላል የሚለው ነገር ግማሹን ሁሌ ማሳዝኖ ግማሹን የሚያስደስት ወሬ ነው። ደስተው ነው የሚለው በተለይ ወጣቱ ይደሰትበታል። በሱ እድሜ ያሉ ሰዎች ግን ሁሌ ለምንድን ነው እሱ እንደዚህ አይነት ነገር የሚያደርገው ምናምን የሚል ትችት ይደርስበታል። ለማንኛውም ልብ ይስጠው ዘርዬ። አዎ ሊቆጭ ብለን አያዋት ያች ልጅ ቆንጆ ናት ጀንጅናት ምንብዬ ጀላና ግራት እሷኮ በጣም ሲሪየስ ናት ጀንጅናት ያለ ለለ ቀባጥርላት በተናገረ ቢሆን ሁሉም በቀባጥረ ሴቱ ጠቅልሎ ምወስደው አማር ማሞ ነበረ። ትክክል አይደለም ደርሱ ሁሉም በቀባጥረ ከሆነ ጀንጅናት በዝምታም ቢሆን ጀንጅናት በጭጭታም ቢሆን ጀንጅናት አለኝ። እንግዲህ ጓደኛ እንደዚህም ገፋፋል አንዳንዴ። ኧረ ጓደኛ አንዳንዴ ክፉንም መልካም እንዳልሆነ እንንገር እንጂ። አዎ አዎ አድማጮቻችን አሉ አድማጮች የጀመረው ታሪካዊ አመጣጡ ከገጠር ሲሆን እሺ ያው ነው ጥናት በማረግባቸው አከባቢዎች አንዱን አገኘሁትና ሰላም ምናምን ፀሐይ ነበር ደክሞኝ ነበርና ሰላም ናችሁ እንዴት ናችሁ ምናምን አልኩና ተቀላቀልኩ። ሶስት ነበሩ ተዋወቁኝ። ስራክ ምንድን ነው አልኩት። እኔ ጋባሬ ነኝ አለ። ጎበዝ በርታ በቃ አንተስ ምንድነው አልኩት። እኔ እዚህ ወረዳ ላይ ቀበሌ ጥበቃ ነው የምሰራው ዘዋኛ ነኝ አለ። ጎበዝ በጣም ደስ ይላል። አንተስ ምንድነው ሲል እኔ ራፐር ነኝ አለ። ሲል ራፐር ነኝ ማ አንተ ራፕ ግን ምን እንደሆነ እንኳን በቅጡ ታውቃለህ ምናምን ስለው ኦናቱ ስናግሬ ለምን ነው ማታምኝ እረናተ ተሞት ናኮ ራፐር ነኝ ራፐር ነኝ የትን ሰፈር ሰቶች በጣም ወዶኛል መንገድ ላሳጋኙኝ አንቀው ስሙኛል ምን መሆናቸው ነው እኔ ኮፋራ ነኝ ሁኔት ይመስለኛል ራፐር ነኝ ማን አንተ ደሞ ራፐር ነኝ አልኮ ብጋጥም ባጋጥም ብለ የዘፈንኮ ግጥምና ዘማ መረት አግንተ ነው ወዝ ምስንል ፋራ ማስለኔ ነው ዘፋኒ ማስማ ዘፈን እንደዚህ ነው ራፐር ነኝ ነ መብራትና ቴሌ ፎካከራሉ ከኔ በላይ ጣፊ ማናለ ይላሉ። ምንድነው ፉክክር አልገባኝም። ምሱ ለምን ያፈቅ ብሎ እንደሃና ሻንቁጥ ባዛ እንዳይረሱ ራፐር ነኝ ነ ራፐር ነኝ ነ ማን አንተ ደሞ ሱሪ ዝቃራኮ ከውጭ ራፐሮች ማን ናተኖ ማውለቅ ላስተምር
ማውለቅ ላስተምርህ ማውለቅ ላስተምርህ ማውለቅ እንደዚህ ነው ብሎ ሱሪ አወለቀ። እንዴ ምን እየሆንክ ነው? እኔን ዙሪ እንደዚህ ማወልቆ አንተ አንድ ወንድም ልማክር ብዬ ነው። ይኸው ተመልከተኝ፣ ይኸው ተመልከቶ ሱሪ ከወለቀ ክብሬ የቱ ጋ ነው? ክብሬ የምኑ ጋ ነው? እንትኔም ባርዶኛል፣ እኔም አለብሳለሁ ብሎ ላባሰ እና ሲል ራፐር ነኝ ጾም መሆኑን እረስቷል። ያው ብር ይሰጣትና ማታ ሲመጣ ቃውጥ ስጋውጥ ሰርታሽ ጣበቀኝም ብሎ እሺ ይሄዳል ስራ። ማታ ሲመጣ ራት ይቀርባል። ሲገልጠው መላጣ ሽሮ መላጣ ጉድ ፈላ። ምንድነው ዛሬ ስጋ ስሪ ብዬ ብር ሰጥቼሽ አይደለም እንደልኩት? እሺ ብራንክ ተደርጋል፣ ጾም ነው ተባልታል ብርህን። እሺ ያለ የተናደደ ይበላና ይተኛል። ያው እሷም ትተኛና ይቀፋኝ እንጂ ራስ ይችላልሽ ታኝ። ለምን ጾም ነው አላልሽም? ያኛው ገበታ ነው ይሄ ማኝታ ነው ምን አገናኛል አለች። በቃ ጾም ነው ብለሻል። ጾም ነው ካልሽ ምን ቀረሽ ነጋ? አዎ ጾም ነው ካልሽ ምን ቀረሽ ነጋ? ሻኖላጋ አይደለም ሻኖላጋ ምራጋዘ አይደለም ነጋ እጂ ከዚያለ እንግዲህ አጉዴ እንግዲህ ድምን ለውድድር ምን አይነት ዝግጅት ያረጋችሁ ነው እናም ስለው በማጀመሪያ ድል ስለሰጠኝ አመሰግናለሁ። መጀመርታ ለስፖርተኛ ከምንም በላይ ስነ ምግባር ወሳኝ። አንተ 11 ቁጥር እያየው ነው ልቡን ረቅጣጥልም አንም አታጠፋውም። እና ምንም ጊዜ ለስፖርተኛ ምንም ጊዜ ስነ ምግባር ነው። ስፖርተኞቻችን ሁሉ በስነ ምግባርና በጸረ ሙስና የታነጹ እንደሆኑ አንተ ስምን ቁጣጣፍታ ጥሎ ማንስ ባጭር ዝም ትላለህ? እፍኛውን ረጣጥልህ ዝም ትለዋለህ? እና ከምንም በላይ ስፖርተኛ ስነ ምግባር ነው ወሳውን ነገር። እንዴ ስነ ምግባር እያላችሁ አሁን ሰዎችን ሲረጋጋጡ ያረጋጋጣችሁ ነው? ለምን እንደዚህ ታረጋላችሁ ነው? እና እዚህ ተረጋግጦ ካልጨረሰ ዘዴ ሶሶፍኛ ብሎ ደል እንዳል በጣም ይገርማል። ለማንኛውም አሁን የተናገሩትን ሁሉ ስፖርት ፌዴሬሽን እጄ ከሳለሁ፣ የተናገሩትን ሁሉ ቀድቻለሁ። ሲ አዘሮን ያዋነ እንዴት ከልጅነቴ ጀምሮ ቦኖዋስ አስቀዳ ነው አዳኩት። አሁን እኔ ድምጽ ተቀዳ ብዬ ገርማኛል እንዴ አለ። እኔ ራሴ ሸማዘኝ ወይኔ በጣም ይገርማል። አንዳንዴ ሕክምና ላይ ብትሄድ እንደዚህ ስፖርት አሰልጣኞች ለምሳሌ አሁን ስለ ስነ ምግባር እያወራ እሱ ግን እየተናገረ ያለውን ነገር እየሰማን ነው። አንዳንድ ዶክተሮችም ማጨስ በጣም ጥሩ አይደለም ምናምን የሆነ ምክር ይሰጡህና እነሱ ሌላ ነገር ሲያደርጉና እና እኔ እንደውም አጎቴ በሆነ ወቅት በጣም ሲጋራ ነገር ይሞክር ነበርና ዶክተሩ እንዳልሽው አጫሽ ነው እና ሲጋራ በጣም ጤናን ይጎዳል፣ ለሳምባ ካንሰር ይዳርጋል፣ ያተነፋፈስ ስርዓት ያዛባል፣ በጣም መጥፎ ነው። እና ሲጋራ አሁንም ድረስ ታጨሳለህ ሲል አሁን እስከ ሲጋራ ይዛል እስቲ ስጠኝ አንድ ፍሬ። አሁን እንዲህ አይነት ነገር አለ። አዎ እንዲሁም አጉቴ አንዴ ሐኪም ጋር ሄዳለ። እንግዲህ ለመኖር ያለውን ጉጉት ታቀራዚ እና ዶክተር አመት ለመኖር ፈልጋለሁና ዶክተር ምን ማድረግ አለብኝ ብሎ ጠይቃልና ዶክተሩ ትንሽ ሱሰኛ ነበርና ተጨሳለ ሲለው አረ በፍጹም አላጨስም ሞክሬውም አላቅም ይላል። ከዛ እሺ ተጠጣለ ሲለው አረ ዶክተር ቀምሼም አላቅም መጠጥ የሚባል ነገር ብሎ መልሶ ይነግረዋልና ዶክተሩ እንዴት ነው ቁማር ሴት ምናምን እንዴት ነው ወክራለህ ሲባል አረ በጭራሽ ዶክተር ሲል ታዲያ 100 አመት መኖር ምን ይጠበቅባል? እኔ ነገሮች ካላረግ ምን ያረግልሃል? እና ታዲያ ብሎታልና ለማንኛውም ጥሩ መካሪ ይስጠን አድማጮቻችን። ጥሩ መካሪ ያሳጣን ነው። በነገራችን ላይ ድርሽ ዛሬ እነ ሜርሲ ጉዳቸው ፈልቷል። ምን ነው በቃ ቃውጥ ላራቅ ነው እያጋባ አዳም ልለጠልጥ ነው ለክላስ ከባ ነው ይቻላል። ከዛ በፊት ግን ዘሮን አንተ በጣም እንግሊዘኛ እና አማርኛ እውቀት ካንጎል በላይ ስለሆነ እሺ አዲስ አበባ ልጆች ማተ ለምን አማርኛ ታስተምርልን? እንዴት ስል ጠበቅ ጠበቅ ያሉ ቃላቶችን አይጠሩም። ረበት፣ ቀበት፣ እኛበት፣ ወበት አይጠሩም። ጠበቅ ጠበቅ ሙሉ ቤት አይጠሩም ሲሉ ላጥ ብዬ ሄድኩ።
አዲስ አበባ ቦሌ ሰፈር ጋባው ዋው ታዋቂ ትምህርት ቤት ጋባው እሺ ተማሪዎች ዛሬ ምን ማሮ ስለ ቀ ነው ቀ ቀ የቀ ክሬዲት አወር ነው መሰጣችሁ ዛሬ የ ቀ ባሉስ ቀ ቀ ባሉ ቀ እሺ አሁን በተለያየ ነገር ላስረዳቸው ብዬ አሁን ሀሁን እንዴት እንደምትማሩ አስተምራችኋለሁ የጋሻ አበራ ሞላ ዘፈን እጄን ይዛ ወርዳ ከረባዳው ሜዳ ሳራ ሲዛን ፊደሉን ወታች አሌ ሃ መሰረሰ ሸቀበተች ሃነኝ አከህ ወዘዠ የደገጠጨ ጸጸፋ ፓፓፓፓ አሰኘኝ ፈክረሽ ኤምባሉስል ሙትዛል እንዳሉ እንሻልኩና በቃ ለምን አሪፍ መንገድ አገኘው ክሬዲት አወር 2 አልኩና የጋሽ ማሙድን ዘፈን ተባክላል እንግዲህ እሳቸው የጉራግኛ ዘፈኑ ኤቦ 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 ጋና ነው አሽከሩ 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 እስቲ ተነሽ መርሲ መርሲ ተነሽ እስቲ ትምበያት ኤቦ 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 ጋና ነው አሽከሩ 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 ኤዊ እንደዚህ ነው እንዳልኩና አሁን ክሬዲት አወር 3 አልኩና ዩኒት 3 እንገልጣለን በያላንጋ ወጣው እያላጣላት በዚህ ማደዳ እያላጣላት እስቲ ትርሲ ሃለ ሃመ ሰረሰ ሸቀ በተቸ ሃነኝ አከህ ወዘዠ የደገጠጨ ጸጸፈ ፐፐፐ አሰኘኝ ዱላህ በዛ ማደዳ ትርሲ ሏሟ ሯሷ ሿቋ ቧቷ ሿኋ ኗኟ ኳኋ ዟዟ ዷቋ ጧቷ ሿሿ ጧጧጧጧጧ አሰኘኝ ዱላህ እታ አባሽ ልክ ግቢ ብዬ ዱላኔ ፈለጉት እንደዚህ በቃ ሁሉ ነገር አስተካክዬ ደሞ ለላም ትምርት በተዳሎ አንድ ማስተዋቃ ባላ ማላሳሎ መኖሪያ ቤቶች ነካሉ እና ሰዎች በቃ ኡኡ ነው በቃ በዛ ሰዓት በጣም ብዙ ሰው ይራበሻልና አንድ ሰው ይንደውም የነበረው ግቢ ግማሹ ሲወሰድ አይምሮስ ከመልቀቅ ደረጃ ይደርስና ሰዎች ያመለክታሉ ያው የሚመለከተው አካል ጋር ሄደው ያመለክታሉ እሺ አንቺ ምን ያህል ተናካብሽ? እኔ ግማሽ ዳጆን ባራንዳውን ወሰደ። እሺ አንቺስ ምንሽ ነው የተናካው? እኔ ቤቱ ድረስ ጋብቶ ሳሎን ድረስ ናካ። ወይኔ። እሺ አንቺስ ምንሽ ነው ተናካው? እኔ ከቤት አልፎ ከባራንዳ አልፎ ከጋዳ አልፎ የባለ አእምሮ ተናካብኝ አለች። እሺ አሁን ከዚህ በመቀጠል የካሳ ፕሮግራም ነው ምኖርን እሺ ባራንዳሽ ተናካው ካሳ ሰጥሻል አንቺም ሳሎንሽ ተናካው ካሳ ሰጥሻል እሺ አንቺ ግን ባለቤትሽ አምሮ ተናካው የግርማ ተፈራ ካሳን ሙዞንቃ ሰጥሻለሁ አላ እንደለኔ ብቻ ነው ባተረፈ ዳና ኮነሽን ክፋች አምሮሽ ተካካላል ሰላም ግቢ ብሎ አልሻኛት የግርማ ተፈራ ካሰ ያው ካሰ የሚለው ምንም ሎን ልስማ አለች እንጂ ምንም ሎን ልስማ ሲል እና አይደለሁማ ማረተና ካውት እና አይደለሁማ እኔ ላጣፍጥቶ አርባቹ ጃጅን እንግዲህ አው እንግዲህ ያው ቀበጥ አያሳየኝ ነው እኔ ደም አልወድም ቀበጥ አው እና አጋባው ያው እዛም ተመሳሳይ ችግር ነው ጣፋቂ ያሉ ቃላቶች አይመቻቸው እና ሰላም እንዴት አደረጋችሁ ተማሪዎች? Hi teacher. እሺ እኔ አማርኛ መምህራችሁ ነኝ። ጠበቅ ጠበቅ ያሉ ቃላቶችን ክሬዲት አወር ሰጣችኋለሁ እንጀምራለን። እሺ ከፊል ለፊል ልጀምር ስምሽ ማን ነው? ዚካ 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 እሺ ዚካ ኦኬ ምን አይነሽ? I'm Ethiopian. Ethiopian. Okay, መታወቂያሽን ሰጪኝ። Where is መታወቂያ? I don't know. Where is መታወቂያ? Okay, አልጋበይ ID. Where is your ID? Okay, this is my ID. ብላ ID አንሰጠችኝ። ስሟን ሳነብ ዘለቃ ነው። እንዴ? ስምሽ ዘለቃ አይደለም እንዴ? ዚካ ለመ? Yes, I can't speak I can't speak. I can't say just like you, please. No, ነንዳን ተመናገር አልችልም። ክሬዲት አወር ሲሪ ሊስት ይሻልኩ አላወቀችኝ።
Yes, you can, Alexi. እሺ ክሬዲት አወርስሪ እንዴ ማስላል ወየጭ ነው አስርጋ ወጭ በቆንጥጫ ብድግ ያስነሽ ማን ነው ሲል ዘለቃ ዘለቃማ ዘለቃ ወንቃ ወንቃማ ወንቃ ሻቃ ሻቃማ ሻቃ ላንቃ ላንቃማ አረባቃ ሲል ይበቃል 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 አልኩና ቀረት አልችልም አላልሽም እችላለሁ ባቃ ከዚህ በኋላ ቀጥ ለጽብለሽ ትማራለሽ እሺ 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 እናለቃ እንደዚህ ለካስ ጋብቻ ማጣው ሰው ነኝ እነቀን ተራጨቸው እረ አሁን ልጅታ ለብደው ቅኔ ተዘርፋል ደስ ይላል ብዙ ጊዜ ትችታል አይደለ ከትምህርት ቤት ክፍያን ስቱ እስከ ትምህርት ቤት ያማርኛ ትምህርት ላይ ትኩረት እሺ እንደንትን እኮ ስሬን እንደ ካሮት አላቅ አድርገ ስለታቀልኩ ነው አማርኛ ለ እንደዚህ እሺ እሺ እስኮላ ለምለው እንደፋለ አይደለም እንዴ እውነት ነው ዋሻው እንዴ አላሽው አላሽው እንግዲህ አድማጮቻችን ወይኔ ሰዓቱ ያለቀ ነው ሰዓታችን ማለት ነገር